ፀሐይዋ ያድክሞኛል። ቁርስ መብላት እፈልጋለሁ። ደና ቁርስ፣ ፀሐዩን ለመቋቋም የሚያስፈልግ ቁርስ። እናመሰግናለን። በቤቱ ናሽፍ ስፔሻል ናሽፍ አለ። ስፔሻል ቂጣ ፍርፍር በማርና በእንቁላል ሩጎ በሰሩ ነው የሚመጣው። በጣም ርቦኛል። ፀሐዩ ቀጠቀጠኝ እያለ ነበር ለድካሙ የሚሆን ነገር። ፋታ ነው እንግዲህ በብዛት የምናውቀው እዚህ አካባቢ። ሁለት አይነት አለ ፋታ። አንድ ፋታ የሚባለው ያልተጠበሰ ነው። ናሽ የሚባል ግን ዳቦው ይቆረሳል እና ሁለቱም ተመሳሳይ አይነት ነው። ፋታ ስልስ ነው የሚደረግበት። እርጎ በሰሪ አለ፣ እንቁላልም አለበት። ናሹፍ ግን ይጠበሳል ተጠውሶ። ከዛ እርጎ በሰሪ እንቁላል በሰሪ እና ስፔሻል የሚወጣ ነው የሚጠበስ ናሹፍ። ደረቅ ያለ ነው ናሹፍ። ስፔሻል ቂጣ አለ። የቤቱ ስፔሻል የሚታወቀው በከተማችን ላይ ቂጣ ፍርፍር ነው። አንዱ የቤቱ ስፔሻል እና አንዱ ደግሞ አንዱ የአካባቢው ስፔሻል። አሀ እኛው ጋር ነው የሚቆረሰው። ስለዚህ ራስ ሰርተ ብላ ነው ማለት ነው። የስራ ክፍፍል ነው። ታዲያ ደቀቅ አድርገው። አሀ ስለሚጠበስ እንዴት ነው? ደቀቅ ሲል ነው አሪፍ የሚሆነው። እሺ የዛሬው እግጥም ዳቦ ራሱ በነገርሽ ላይ ይለያል በጣም። በቃ የዩኒቨርሲቲ ትዝታ የሚያመጣብኝ አክሱም የተማረ ሰው በቃ በደንብ ያቀ። ወደ ምግባችን ገባ እንቀጥብ። አዎ እንዴ ሳይበሉ ምንም ነገር የለም። እናት እውነት ነው። ግሬጣ ለን ዛሬ እንግዲህ መቀሌ ውስጥ ከተገኘን አስለምደኛል። መቀሌ ያልኩ ስ መቀሌ ውስጥ ከተገኘን አይቀር በጣም ደግሞ ታዋቂ ምግብ ፋታ። ታዋቂ ምግብ ፋታ መቆራረስ ብቻ መሰለኝ እኛ ስራ ከዚህ በኋላ ያለው ቀበሉና ለጌት ያደርገዋል ይመስለኛል። ይሄ ማለት ካፌ ላይ ምግብ ቤት ውስጥ በራስሽ እንደዚህ ሰርተሽ የምትበላው ነገር አይተመብላትም። ጥሩ ነገር ይመስለኛል። አሁን ራሱ ብትሆን አይቀርልም። ሙያ ያለው እየተለየ ነበረ። ሙያ ያለው እየተለየ ነው። አንተ የቆረስኩ ነው ደግሞ እየቆረስኩ የቀረ ነገር ዘሬለ ተስፋ አደርጋለሁ እንጂ ያልተቆራረሰ ነገር እናቱ ከመጋገሩ በፊት ተበጥሯል። አሁን ድጋሚ ማበጠር ያስፈልግ። ስለዚህ አንደኛው ምግባችን ይሄ ነው ማለት ነው። የእኛን ስራ ጨርሰናል። ከዛ አሁን ሄዶ ምንድነው ከመሰራቱ በፊት እንግዲህ እንደዚህ በዲዛይን ሸንሸን እናድርግ። ቆራርሰናል። እንደዚህ በስራ ከጀመረንማ ሲሰራ ማየት አለብን። ብናይ ደስ ይለናል በጣም። እንዴት ናችሁ? ይሁን አይ እኔ አላበላሽም። አይ ሲሰራ ማየት ብቻ ነው። ምክንያቱም እሷን መጠጋት አትችልም። ምክንያቱም ኪችን ነው። ያው እንደነሱ እንዳደረጉት ሻሻ አላረግሽም። ስለዚህ እንዳትጠጊ። አሃ አንተ መስራት ትችላለህ። ስራ ለገባለ ስራ ይሄ ነገር ሰራተኛ ቲያትር ራስ ገብተ መስራት ነው። በጣም ደስ ይላል። ስለዚህ በባለቤት ተሰራ ምግብ ነው የምትበላው። ቂጣው የሚሰራው ስፔሻል ቂጣም አሁን የሚሰራልን ናሽፍ ነው። አዎ ይሄ ናሽፍ ነው የሚባለው። የተጠውሶ ከዛ በኋላ እንቁላልና እርጎም ይደረግላት። እርጎ በሰብዝ ነው የሚመጣው። ይሄ በደንብ መጠስ አለበት። አዎ ስልስ ሲደረግበት ዝም ብሎ ወጥ ይበዛበታል። ይሄነ ግን ደረቅ ያለ ነው። አዎ መጠጥ ያለው እርጎ ምን ስላለ በጣም እየተማርክ ነው። ስጎውን ከሰራ ብዙም ከባድ አይደለም። እያየን ስጎ ላይ እንኳን የሚችለኝ ትንሽ ሙያ ብቻ ነው የሚጠይቀው። ምንም ቀላል ስጎም ይችለዋል። ጎን በደንብ ለምጃለሁ።
በፍርፍር ለምቹ ያ ይሄ በደንብ ወጥ መውዛት የለበትም እንዲደርቅልን ደረቅ እንዲሆን እጃቹ አናረፈም የሷም ያንተም እንዳይዝ ነው አረ አዎ እንዳይቀባሽ ደረቅ እንዲል ትንሽ ቋት መድረቅ አለበት መውዛትም የለበትም ሲበዛም ያው እንትን ይሆናል ባለጡን ቻናል ነው የምትሉ ማለት ነው ይሄ ከሰል ይሄኛውን በጨጨብሳ በሚል የምናቀው ነው አይደል? አዎ። በጣም ሳሳይ ነው። አዎ። በጣም ስስ ነው። በጣም ስስ ነው። ስፔሻል ቂጣው ነው ስፔሻል ቂጣ ተሆን ቂጣ ይሆናል እንግዲህ ቂጣ ስፔሻል ቂጣው አው ለስፔሻል ቁላሉም ቂጣ ነው የሚሆነው አው ቂጣም ይደረግበታል ከዚህ ቁላሉም ይደረግበታል ቂጣው ማለት ይሄ ነው አይደል አው ቂጣው ይሄኛው ነው እንደው ትንሽ እሱን ሰራው በጣም ስስ ነው እንትኑ ስጋ ቁራጭ ነበር አከታተፉ ለበቃ ለጥሬ ያዘጋጀ ነው ይመስላል እየመረጠ በጣም ስስ ነው በጣም ስስ ነው ማለት በጣም ስስ ነው የሚወጣ ራሱ አይመስልም አዎ በቀናውን ምን ያህል ተጋ ይጋገራል በቁጥር ይታወቃል ደረቁን ጀመርኩ እንዴ ጀመርኩ ይበላ በጣም ነው የሚጣፍጠው ቅመሹ ታ ነው በርግጥ ሶለ አይሰራ ማስተው ነገር እኮ ስለማደንቅ ነው አው ሆቴሎች ብዙ ጊዜ በቀና አንድ ሺህ እንጀራ ጨረስኩ 500 እንጀራ ጨረስኩ ሲሉ ነው የምንሰማውና አሁን ይሄን ግን ስንት ቂጣ ጨረስክ አይታወቅም አዎ ቢያንስ እኛ በእንትን ነው የምናደርገው ያው የኔ ያክል ኪሎ ተጨርሷል 30 ኪሎ ነው 40 ኪሎ ነው ተጨርሷል የሚባለው በእንትን ላይ የቆጥ ስራ ላይ ስትሆን የቆጥርኩን ትናታረግም ይሄ መለያ የታለበት እንዳይጠብ ትልሽ እንትን ላይ በደንብ ሁሉም እንዲደረስበት ማለት ነው በርበሬ ምናምን በጣም ስስ ነው እኔ በጣም ልደረብ የሚገርመኝ በቃ ይሄ ምን አሁን እንዴት ነው ከሚጣድ ላይ የሚታወጣው ቂጣ አይደለም እንጀራ ራሱ እንደዚህ አይሳሳም በጣም ጥበብ የሚጠይቀው እንደውም ይሄ ይመስለኛል በጣም በጣም ለዛ ነው ብዙም ቤት የማይሰራው የሰጠኝን ጨርሻለሁ አለ ጨምርልኝ ሲሰራ ደግሞ ያ ግን መቼ ጨርሻለሁ እዚህ ቤት መትረፍ ምናምን ባል ነገር የለም ያው እንግዲህ ጨርሰው አለ ግዴታ ነው ከሞላ ጎደል እንግዲህ ሙያ ተምራለን ምንም ጥያቄ የለውም እንዴ ተሽሙኑ ሙሉች ዋ በቃ አሁን ጨርሰናል ያው ስለዚህ ቦታ ወደ ቤታችሁ ቁጭ ማለት ነው እዛ መድረስ ነው እናመሰግናለን እንዴት ነው ነገር የው ልድፈር ይሄን አው ይሰራስቲ እኔው አው
መቆራረጥ ነው አሚውሉ አይደለ? ዋው እንደዚህ ነው? ይሄው ልጅ ተናግሬያለሁ በሰው ሙያ ትግሪ በቃ ስለዚህ ይሄንን ላንተ ልተውና አበላሽ ወሰነኝ። ጉልበት አይፈልግም አንቺ እኮ ድብድብ አረክሽ። እኛ ብቻ አይደለም መንበለው ዛሬ አንተም ቁጭ ብለህ መብላት አለ። እርጎር ታርክ ቆጥጃለሽ ወይስ? አዎ ተፈልክ እንትን ይምጣልህ አቃሪ ጨው ታሪያ አስበና አፍሽ ጨው እና ሳይተን ጠላንልን በላን እንግዲህ ስላክስ ተናገሩ ተብለናል። ትኩስ ነገር ተጠቀን ምን አለ ትኩስ ነገር ማካቶ ቡና ሻይ ከዚህ ጋር የሚሄደው ምን ሻይ ነው ሻይ ነው ይሄ በራሱ እዚህ ላይ ወጣት ከባድ ነው። እሺ ስለዚህ ሻይ ነው። ፈታ ፈታ ሲፈታ ሲባል ሰማ ነበርና ሰማ ነበር ሳይሆን ያው አቋሉ በተለምዶ ግን እንደዚህ በርጎ ያለው ነው ስፔሻሉን አላበለ የሰሪም እጅ ምግብ ይለያል ይመስለኛል። እንደየቦታው ይለያያል እንደየቦታው ቴስቱ ይለያያል። አዎ ይሄ በጣም ነው የሚገርም ነው። ጨጨብሳ ኪሎ ሜትር አቋርጣ ተሞሽራ መቀሌ ላይ ተገናኝተናል ከጨጨብሳ ጋር ያው ሲታይ በጣም ያምራል። ቴብላችን ሙላ እኮ እናመሰግናለን። አሁን መጨረስ ትእዛዙ ነው ብለ ስለዚህ ለመጨረስ እንጨርሳለን። አንድ አትጨምርም ሌላ ግን ነው ተብለናል። ስለዚህ ያረፈው ሁሉ ሰዓት ላይ ጀመረው እስከ 50 ማለት ነው። በቃ በብዛት ጎን ለዚህ ለምትደቀም ታውቃለህ መጨረሻ ላይ ይጠጣል ማቀዝቀዣ። ፀሐይ የጠዋት ፀሐይ ነው በጣም ክርር ያለ ፀሐይ ነው። አሪፍ ነው በጣም ምርጥ ነው። ሁሉም ሙሉ ነው በላይ እንደው አረፍ ብለህ ግን ብታጫውተን ደስ ይለናል። ፋታሰብን ተቀበል ሙሉ ሌላ ምግብ አይታሰብም ነው የሚባለው አይደለ? ለብዙ ሰዓት ይቆያል። እንደውም ብዙ ጊዜ የጉልበት ሰራተኛ የቀን ሰራተኛ ምናምን ጠዋት በደንብ ሲበልቶ ከገባ ቀኑ ሙሉ ቀጥለጥ ብሎ ነው የሚሰራው ይባላል አይደለ? አብዛኛው የሚሰሩ ያ ምንድን ነው የሚሞላው ቤት ሲሰራ ኮንክሪት በአማርኛ ላቆም ኮንክሪት ነው የሚባለው እና ያው አንዴ ከገባ ገባ። የአንዱ ዋጋ ስንት ነው? አሁን ስፔሻል ጌጣው ላይ 105 ነው። ስፔሻል ናሽ በአራት ዳቦ ነው 3 አይደለም። አየህ ለዛ ነው 3 ነው ግን በብዛት አንድ የሚወጣው 3 ዳቦ ነው። ግን አሁን ነው አራት ካለ ሰው አራት ይሆናል በትዕዛዝ አይ የአራቱ ዳቦ እውነት ለመናገር ሁለት ያበላል እዛ ነው። አሁን ያውን እየተሰማኝ ያለው ስሜት ነው ያበላል እዛ ነው ያበላል። እንዴ 3 ዳቦ ዋው 105 ብር። እንቁላል አለው እርጎ አለው ቃሪያ ቲማቲም የሌለው ነገር የለም። እዚህ ይሄኛው ስንት ሆነ? 110 አንዱ ዳቦ ዋጋ አስጠበረም
በሶስት አቡ ተሆነ 100 ብር ነው። በአራት አቡ 110 ብር ነው። ኖርማል ሲሆንስ 85 እንቁላል እርጎ አለው እንቁላል የሌለው ማለት ነው። ስፔሻል ናር ኖርማል የሚያርገው እንቁላል ላይ ነው። እንቁላሉ ነው። ኦኬ። እንጂ ለኖርማልም እርጎ አለ? አዎ አለ እርጎ ኖርማል። እናመሰግናለን። በጣም እናመሰግናለን። የቁርስ መራ ግብራችን በጣም ደስ የሚል ነበር። አስበን የመጣ ነው ፈታን ነበር። ፈታን ነበር ያሰብነው። አዎ ከዛ ተጠበሰና ደግሞ ናሺፍ ሆነ። ስፔሻል ደግሞ ሆነ በርጎና በእንቁላል። የቤት ስፔሻል ደግሞ ቂጣ ፍርፍር ስፔሻል ተጠበሰን። በጣም ቆንጆ ነገር ነው ይበላል። ቁርስና ምሳ ቁምሳ እሺ አሁን ምሳና አራት ደግሞ ምራት ልታረገው ነው ምራት እናርገው ወይስ እንዴት ነው ይያልን ነው ግን በጣም የምር ደስ የሚል ቆይታ ነበር እኛ እንግዲህ ህግሬ ጣለም ቦታ በዚህ መልክ ጣዋታችን እና ሰለፍን ቆንጆ ቁርስ በጣም ደስ የሚል ጊዜ በጣም በጣም የሆነ ደግሞ የተለየታ ያገኘንበት ምግብ ነበር ናሺፍ በላል አፍሪካ ስፔሻሉን በላን የቤት ስፔሻል ነው። ምንን ተነግራቸው ያሳየን ምራቅ ያስዋጠን አስጎመጀናቸው። በቀዳሜ ቀን ቆንጆ ቁርስ በላን። ከዚህ በኋላ ደግሞ ዲጄ ቢኒ በሙዚቃ ወዝወዝ ያደረጋችሁ ያዝናናችሁ ደግሞ ወደ ሌላ ፕሮግራም ያሻግራችኋል። ፌሽታ ይቀጥላል። እናንተ ወዝወዝ በሉ። እኛ ቢያንስ እኛ እንንቀሳቀስበትና ትንሽ ዳይጀስት እንዲያደርግ ፈታ በሉ በያላችሁበት ፌሽታችን ይቀጥላል።